ከተማ እስከ ገጠር ከማል ሀገር እስከ ዳር ድንበር ከጠረፍ እስከ ጠረፍ ላላችሁ ለመላው ኢትዮጵያ ህዝቦችና በመላው ዓለም ለምትገኙ የጥሌኮበል ዩቲዩብ ቻናል ተከታታዮች እንደምን አላችሁ? ዛሬ በጣም ልዩ የሆነ እጅግ በጣም ወደው አንድ ኮሜዲያን ይዤላችሁ ቀርቤያለሁ። እንግዲህ ያውኛ አንጋፋ ብንሆንም ከኛ በኋላ ከመጡት ኮሜዲያን ውስጥ ትንሽ ልቤ ውስጥ የገባው እሱ ነው። እኛ የምንጠራው በአርት ስሙ ነው፣ ብርቄ በሚለው ስሙ ነው የምንጠራው። ብርቄ የሚል እጅግ በጣም ተወዳጅ ተውኔት የተወነ መሆኑ ለሁላችሁ የምታውቁት ነው። ስለዚህ እንግዲህ ራሱን ደግሞ ስሙን ከፈለገ ማንነቱን ያስተዋውቃችኋል። ኮሜዲያን ተፈሪ መንግስቱ እባላለሁ፣ ወይም ብርቄ ድንቄ። ብዙ ጊዜ ቀሚስ ለብሼ ነው የምሰራው። ዛሬ በመላጣ ያያችሁኝ። መላጣ ማለት መላምጣ ነው። የኔ ጸጉርና መንግስቱ ኃይለማርያም ሲሄድ አልተሰናበቱኝም። ድሮ ዳቦ 10 ሳንቲም ነበር፣ አሁን የደረሰበት ይታወቃል። አሁን የደረሰበት ቢታወቅ ድሮ በጣም ትሻሻላል። መቼም ሀገር እየተሻሻለ ይመጣል። በጣም ተሻሽላ አገሪቱ አድጋ አሁን ቢሆን ስንት ቢሸጥ ኑሮ ተሻሻለ ማለት ይቻላል? ድሮ በ10 ሳንቲም በልጥ። ድሮ ደሞዙ 500 ብር ከሆነ ሰማያዊ ትለብሳለህ። ማጭበርበር አችልም። ሚስትህን ደሞዝ ይታወቃል። ሰማያዊ ከለበስ ሹሮማ ከለበስ ዲፕሎም ነው፣ 400 ብር ነው ደሞዝ። የድሮ ብር የሚያዘው በቦርሳ ነው ይባላል። በቦርሳ በክብር በቁም። አሁን ሰውየው ስታወጣም እኮ ብዙ ስለማታ እንዴ። አሁን እኮ ኢቲኤም ከመጠየቅ ኢቲኤም መጠየቅ ይሻላል። እውነት ነው። ኢቲኤም ሰጥቶ ፍልፍሉ ኢቲኤም 7000 ነው። 700 ብር ሲል ሶስቱን ሰጠና አራቱን ነከሰ። ሚስቱ ጋር ደውሎ ጋቢና ወራዱን ላምጭልኝ። እሺ ምን ነው? ኢቲኤም ስለነከሰ እዛ ነው ማድረው። ቴክኖሎጂ ፈጣን ቢሆንም ራይድ ቆንጆ ቢሆንም በቴክኖሎጂ ፍጥነት ደሞዙና ወረቀቱ የተለያየ ነው። በአሁኑ ሰዓት ገንዘብ ያለው ደላላ ነው፣ የዞረ ነው። ደርቧል አልደረበም፣ አይጥማ ነው ጉበትማ ነው ቆቅማ ነው። አንዱ ደላላ ነኝ ብሎ ዞሯል ሲለው፣ አዎ ጎንደር ደብረ ብርሃን ዞርበታል። አንድ ነገር ሰውየው አዋሳ ነበር የሚኖረው ከባለቤቱ ጋር እና አዲስ አበባ መጥቶ በጣም የታወቀ መኪና ደላላ ሆኗል። እና በአጋጣሚ ኮሮና የነበረበት ወቅት ላይ ስለነበር አንድ ጊዜ ትዝ ይላችኋል፣ ከዱባይ በጣም ኮሮና በጣም በዝቶ ብዙ ሰዎች ሲመረመሩ ከዱባይ የመጡ ነበሩ፣ ብዙ ሰዎች የያዛቸው። እና ሰማች ሚስቱ አዲስ አበባ ደወለችለትና፣ አንተ ኧረ እባክህ ኮሮና የሚባል ነገር ከዱባይ በብዛት ገብቷል እና እባክህ ተጠንቀቅ ስትለው፣ እሱ ደግሞ መኪና መስሎት መሪ የዞረ ነው ያልዞረ ሰማይ ምድር ዝሩብ መኪናውን አይደለም ኮሮና ነው። ካሪና መኪና መስሎታል። አንዱ ሞባይል ሰርቆ ፍርድ ቤት ቀረበና ተከሳሽ የተከሰስክበትን ቻርጅ አይተዋል ሲባል፣ ጌታዬ ሞባይሉን እንጂ ቻርጀሩ አልደረሰኝም። ከነ ቻርጀሩ ሊሰርቅ ይሄ እውነት ህግ እንደተሆነ ዘንድሮ እኮ ሌቦች ከመሰልጠናቸው የተነሳ ንቅሳት መስረቅ ብቻ ነው ይቀራል። ዘይት ተጀምሯል አይደለ? አሁን ዘይት በጋቢ ካልሆነ 600 ብር ነው። እውነት ከመራ አድርግኝ ያለ ዘይት ይዞ እኔ ባለፈው ይኸውልህ ማንከሴን አይቶ ቴሌቪዥን ላይ ሞባይል ሊነጥቀኝ ምልክት አድርግልኝ አለኝ። ግንባር ላይ ነው እኮ ሊሮጥ ነው፣ እኔ ላፏጭለት። አሁን ግን ሮጬ ከፊቱ ነው የምቀድመው። ምልክት አድርግልኝ ግንባር ላይ ነው አልኩት። እና እኔ የሚገርማቸው ቀብር ላይ ብዙ ጊዜ ሞባይል የሚሰርቁ ሰዎች አሉ። አንዱ አርቲስት ነው፣ ጥላው ቦቶ አይፎን ጦ አድርገውታል። አይፎን ሰሩበት ምንሆነ ከዛ የኔን ሞቶሮላ ኋላ አደረገችም። ጥንት ይዘናት እኔ ጥጥ አላለችም። እሷ እንደዚያ ተወሳየኝ።
አንተ በሁለት መቶ ብር መፈንከት ትፈልጋለህ እንዴ? ተቀበልኩትና ደነሶች መጡ። አድናቂ ነኝ እኮ ልፈርም ስል የገባብኝ ጊዜ በቃ ገባና አድናቂ ነኝ ያለው ሰው የገረመኝ አይፎን ነው። አንድ ጊዜ እኮ በቃ ገበናችን እኮ ነው። አንድ ጊዜ ምን ሆንኩ መሰለ መርካቶ ነው እና የሆነች ጓደኛዬ ልጇ ልደት ጻል ልጅ ሁለት ዓመት ልደት ሊያከብ መርካቶ እዛ ጥሩ ነው ልብስ ምናምን ለልጅቷ ልገዛ ይዤ እዚህ ጋር ተሻገር ልክ ሲሻገር የሆነ እየታሰረ ቦንዳ ነገር እንደዚህ ዶንያ ተቀምጦ እና እሱ ላይ ነው የቆመው ልጁ ጥሌ ጥሌ ልክ ለካ ከመኪና ሰው ሞባይል እዚህ ጊዜ በፍጹም እዚህ ጊዜ እንዳለ እንዴ በፌ በፌ መስ በጣም ከዛ ጥሌ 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 ብሎ አቀፈኝ በቃ አድናቂ መስሎኝ አድፎኝ እንደተነሳ ሰውነቴን ብቻ ዶንያውን ሲሻገረው ቀለለኝ ዞርኩና እጄን ብቻ በእናትህ ስለው ጥሌ ያው ነቃ ካወቃችሁ ምንም ችግር የለም በጋራ ስምምነት እኮ ምናምን ልክ ስራ እንደሰራ ሰው ነው ይቆጣል ምንም ችግር የለም በጋራ ስምምነት የሚያልቅ ጉዳይ ነው ግን አንተን ብሰርቅለት ታሪክ ይሆነኝ ነበር ብትተወኝ ኖሮ ምን አለበት አንድ ጀለውም ልጁ አንድ ጀለውም ንገራችሁ ልደቱን ኢትዮጵያ የኛ ናት በላለው የአንድ እጁ ቆራጣ ነው የዜሮ አንድ ልጅ ልደቱ ኢትዮጵያ የኛ ናት ሲል በአንድ እጁ በላው ሁለት እጅ ያለው ሰርቃለ ስለው እንዴ 6 መቶ ነው ከሽጥኩት ባስ ነገር ነበረው እሱ ያኔ ምናምን አለ አንተ እንኳን 2 እጅ ያልኖራል አዎ 2 ቢኖራል አይቻልም አይቻልም አንዴ አንበሳ ሰው ቢስ ሌባ ገብቷል ተጠንቀቁ ብሎ ሌባ ነው ሁሉም እንዲህ ሲል ቦታ ጠቆመ ከብረት ጋዛቸው ሊባው ሁሉም ቆም ሌባ ገብቷል ተጠንቀቁ ሲሉ እሱ ችግር ይዟል ምላጭ ያዛቸውና አንገታቸውን በመላጭ ቀልድ ከራስ ነው የሚጀምረው ቀልድና ጥዳት እናንተ ምግብ ቤት ስትገባ አመጋገብም ማወቅ አለብህ እኔ አሁን ላፕቶፕ ያዘ ሰው ትልልቅ እንደዚህ ላፕቶፕ ያዘ ሰው አይሰቅልኝም እጁ ላይ እንደኔ ወርቅ ያደረገ ሰው አይሰቅም ፍራንክ የለውም እንዴ ነው የሚለው በፍራንክ ነው የምታስቀው እንዴት ፍራንክ ከሌለው አይስቅም ሰውዬው ገንዘብ ከሌለው የታሰረ ችግር ያዘ እንዴት ይስቃል አርቲፊሻል ውሻ ማለት ነው እኮ ታክሲ ላይ ያለው እንዴ ነው የሚለው 13 ዳዱ አለው እንዴ ነው የሚለው አዎ ያጅ ጉርጉሩ እንዴ ነው የሚለው እና የሚስቅ ሰው ጸዳ ያለ ሰው ወርቅ የለውም እንጂ ላይ ባታብ አዎ ቀድም ግን አይጠየቅሽን አልመለስሽ ስንት ቢሸጥ ርካሽ ነው እንግዲህ ስንት ቢሸጥ አሁን ሸገር ዳቦ በልተ ግማሹ ተርፋል ግማሹ ተራስ ተረጋጋ እሱንም እኮ ከሱን በፊት 70 ሳንቲም ቢሸጥም አንተ በ10 ሳንቲም ቆልታል አሁን ኑሮ ተሻሻለ ልትል የምትችለው እንግዲህ እድሜ ሲኖር ነው በ10 ሳንቲም ተሸጦ ውስጡ ማርማር አረ ያሁን እኮ ዳቦ ያሁን ዳቦ ቆንቁላል ነው እንደዚህ ነው የምታየው ቡጣል የለውም አዎ የለውም እንዴ መጀመሪያ አፈር መጥረጊያ ተገዛል ለዳቦ መጥረጊያ ተገዛል እኔ አሁን መኮሮኒ አልበላም ምን መስተካከል አለበት እኔ ሻይኝ ስለሚያኝ መኮሮኒ አልበላም አዎ መስተካከል አለበት ምን መሰለ ችግኝ መስከል አይደለም ችግር ነቅሎ አፕል መስከል ብርቱካን መስከል ድሮኮ የወር ጎመን አለ ቲማቲም አለ በቆሎ አለ አሁን ችግኝ ተብሎ ቦታ የለማ ቦታ አሁን ሁሉ መንገድ ላይ ተተከለው ችግኝ የጠመንጃ ቂጥ ነው አፈራ የጠመንጃ ቂጥ ነው መኪና ቢገጩ አይሰበርም እንደሱ አይነት ችግኝ መትከል አይደለም ችግኝ ሲተከል አፕል ቲማቲም የወር ጎመን በወር የሚደርስ ቲማቲም አልጋ ትሰራለታለ እንዴ እኔ ይኸውልህ ግቢያችን ውስጥ ወይን ነበረ ጎርዝዋለሁ 3 እየቆጠርኩ 1 2 3 ወይንም በወረቀት ጠቅልዬ ወይር አሁን ኪሎ 300 ብር ነው ይህ አሁን ዛፍ የተተከለው ዛፍ ኤሌክትሪክ እያነካ ማሳ ያደረገ የቻይና ፍላሽ ስንት አቃጥሏል አብይ በትከል ያለበት እኔ ጎልቂጤ ነበር የተመደብኩት 2 አቮካዶ ተክዬ እንትን ሰጠው ሄዳቸው አይደለም እንትን ሰጠው ጉድፈቻ
ጉድ ብቻ ሰጠው ለታውቃለህ አይ ጉድ ካልካችሁ አይ በየት ዘመን ከአምስት አመት በላይ በኮበዳን ቆይቻለሁ እና ነፍሱን ይማርና አክሊሉ አድማሱ የሚባል ይሄ ጉድ ዘበኛ የማከላይዝ ኮሜዲያን አለ እሱና ይሄ እጅ ፖቴንሻል መቼም 25 አመት ከቆየው ለምስክርነት ኮሜዲን ለመመስከር መቼም ብቃት የለም ካላችሁ በቃ ከብትሳራባ ነበር ማለት ነው በፊት እዛው ላይ ነኝ ያለው በጣም ብሪሊየንት እኔ አንድ ኮሜዲያን ሁሉም ጓደኞቼን ወዳቸዋለሁ የየራሳቸው አንድ ኮሜዲያን ግን ለኔ ኮሜዲያን ነው እኔ ሁሉ ለመድረክ ስማ አጽፍም እንደኝ ምን የሆነ ነገር አትልም እንዴ የሆነ የምታነበው ነገር ዘፈኖች ላይ ያሉት ናቸው እንጂ የሚጻፉት መድረክ ላይ ያያያቸው ከፓብሊክ ጋር በተገናኛችሁ ሁሉም ያጠናዋቸው አይደሉ ያስብኳቸው አይደሉ ድንገት የተፈጠሩ ምክንያቱም ድንገት በሚፈጠሩ ነገር ይሄ በጣም ፖቴንሻሉ የሚገርም ነው ምስክርነት ልሰጥለትም ስለፈለኩ ያለው አቅም የኮሜዲያን አቅም ለስታንድ አፕ ዋዝ ዘ ሚኒንግ ኦፍ ስታንድ አፕ ኮሜዲ በቃ ይሄ እንጂ ጆኮች ተወርቶ ከዚ ጆክ እዚኛው ጆክ ምናምን ስለተሄደ ሳይ በቃ ከራሱ ላይ ነው የሚነሳው እንደዚህ አይነት ጎበዝ ኮሜዲያን ካክሊሉ አድማሱ ከተለው አክሊሉ አድማሱ ዝም ብሎ ወጥቶ መድረክ ላይ መጋረጃውን ይዞ ወጣው ገባው ትንሽ ቆይና ወጣው ገባው ብሎ ሽንታችሁን አጥርዙ ይገባል የሚገርም ፖቴንሻል ያለው በቃ በጣም የሚገርም ሰው ሰማይ ሰማይ እንደዚህ ያያየ በፒያሳ ወቁ እንደዚህ ያያየ ወደ ሰማይ አስፋልት መኪና ፒፒፒላ እሱ እንደዚህ ያያየ በሙሉ ባለ መኪናዎቹ አቁሞ ጥለ ይተመልከት ብሎ ይኔ ይገባው አቁሞ ወርደው ሁሉም ነጥሉ ምንድነው ሲሉት እኔ እንጃ ምናምን ያለ ልጅ እኮ ኮሜዲው ለዚህ ጭንቅላ መሰብሰብ መቻል አለበት በቃ ይሄ ነው እኔ አሁን ይሄንን ብርቄን ይያት የመጣሁት እኔ ብዙ በመድረክ እንትናችን ላይ ብዙ ተገናኝተን አናቀምና በሆነ ስብሰባ ላይ ቁጭ ብለን ይሁን ነገር ሲያወራ በቃ በጣም አዝናናኝና ዛሬ ለነሱ ለምንድን ነው ይያት ማልቀርበው ብዬ ይያት እኔ የሚገርማችሁ የመነጽር አይታችሁ ታለ ጦር ሜዳ አይደለም አምስት መስዋዕት ነው ያለው አንዷስ ሲሄን ምንጽር ሬዲዮ አለው ግን ጥላው እኔ እኮ አለኝ ይሄን ከፈረንሳይ አመጣውትኝ አለኝ አለ ሬዲዮ አለው ቴፕ እንትናት ኤርፎን ሙዚክ ሙዚቃ እኔ ደግሞ እንደዚህ ነው አልኩትና አወለኩት የሚወልቅ ብዙ ነገር አለ ጥርስ የሚወልቃል እግሬ የሚወልቃል ምንጽር የሚወልቃል ከዛ አወለኩትና ስትብር ነው እንተላያው አወለኩና ዲጂታልም ብላተኛለች የረስቷት የለም ስትል ሶፍትዌር ተወጣውና ኦኬ አደረኩና አደረኩት ኩለች ኩች ናቸው የሚሆን ታክሲ ውስጥ አደረኩትና አንቺ መስዋዕት አለው በጣም ስስ ነው እንጂ እጅን ከትቻ ነው አረው በጣም አረሉ በቃ ኮሜዲ ማለት ነው ደረኩት አይ ክላሩ ደረኩት ጥላውን ልፍለን አይምሮው ሰርቄ ወደ እኔ ካመጣሁት በጣም ከባድ ነገር ነው ይሄ የሰው ልጅ ማሳቅ አንዳንዱ ከሌሊቱ ምሳት የሚስቃለ አዎ ቀኔ ነገርከው ለሊት ከሰዓት ሲሰው ያላሉ እኔ ወለ አንድ ጋሽፈራው ነፍሱ ይማረውና እንትን ይላል አና ብራ ጫውቸው ጥሩ ቀልድ ነው ሰጠ ነገርኩት ነግሬው ከዛ ሳቀም ከሌሊቱ 8 ሰዓት ከት ብሎ ሲስቅ ሚስቱ ጠበል ይዛ ይመከል ሽፈራው በስማምበል ቀድሜ ነገረኝ ቀልድ አሁን ይገባኝ አው ይሄንን እኮ ነው ምል እዛ ፍራንካ ዲስ እንዴ ቀልማ ያገባ ሰው ቆለ ዲስ ይሰሩ ከፊት ነው የሚቀመጠው እንዴ እንደሚለው ብሎ አው እንደሚለው እንዴ ይላል ይላል ሙዲ ልጅ አይስቅም ይሄ ሰውዬ ለምንድን ነው የሚመጣው ሁሉ ጊዜ እኔ ለኛ ኮሜዲ ነው ለምናም ከዛ በኋላ አብራው የምትመጣው ሚስቱ ናት መሰለኝ አው እና በእሷ በስክሪፕቶ በእንትን በስትሮስ ስትስብ እሱ ይሳባል እንዴ ለኛል ተመስገን መላኩ ብርቄ ያ ሰው ያለ ያ ሰው ያለ እኔ ዛሬ ገለዋለሁ አልኩና በእናታችሁ 60 አመት ቤት ተቀመጡ አይምሯችሁ ዳይፐር ውስጥ ሆነ በዋቃ ውስጥ ሆነ እናንተ ማሳቅ ማሳቅ ይቀላል አሁን የበክራ ያለበት አይስቅልህ ዳሬ እኮ አሁን ለነግር እኮ ነው በኋላ ሴትዮዋን ምንድነው ይሰው ለምንድነው የሚመጣው ከመጣ መሳቅ አለበት ካልሳቀ ደግሞ እኛን ደብረናል ማለት ነው ቤቱ ይቀላል አዎ ፊቱን ይጥልላል ለሊት ነው የሚስቀው አዎ በፍላትባሽ ፍርፍር ያለ ግን
ልጆች ፕሮሚስ መግባት ያን ፕሮሚስ ካላ የገባላቸው ካላደረክ ይበላሻሉ ፕሮሚስ ገብተላቸው በአልጋ ገዛላለሁ መኪና ገዛላለሁ አንደኛ ቆጣ ያንን ግን ካላመጣ አይደረግም ሳንክል ኤ ዱላ እጅ በጆሮ ነስር በነስር እኛ የተማርነው አግዙ ካይ ሳለ ሳራብ ወይም ወሳብ ምናምን አጋንንት መባረር ያን ተማርነው 232 ፊደል ያው ልጅኮ this is the banana yes ምን ምን ይላል ሹገር ሹገር እኛ አስተማሪ ብላክቦርድ ላይ ስሎ ይሙዝ ነው ሙዝ ነው ምን አይነት ነው ጥቁር እንዳለች እንዲ የድሮ ልጅ እኮ ጋቢ ተደርጎ አንሶላ ድርግና ሹሩሩ ልስትሎ ይተኛል ያሁን ሹሩሩ ስትሎ ማሚ ድምጽሽ ቆራረጣል ተቼ ይወጣል ኬፍላት ነው የዘፈልሽው ደምፍላት ነው እ ልጁ እንደ ካንጋሮ ነው የሚታዘለው አሁን እንደዚህ እንደ ካንጋሩ እናቱን ይገመግባል ጉማሬ የሚባለው ነገር በጣም በጣም መጥፎ ነገር ነው አባቴ ሰቅልና ለብልግናችሁ ጉማሬ ለበሽታችሁ ባህር ዛፍ ነው ይሄ ጉማሬ የሚወርደው ስታጠቡ ብቻ ነው እኔ አሁን ሁለት ልጆች አሉ የእህቶቼ ልጆች እቤት ስገባ አልወለድክም እንዴ አጋ ሚስቴ እግዚአብሔር ስጦታናት መሬት ወድቃት ይገኝ አረንድጉ ሚስተር ፈስሊም ነው ትግሬ ለማደል አንዱ አግብቶ ወጣች ባሏ ባልሽ እየተደላታለው ወጣስ ትልኝ ጥዋ ነው እንዴ እሺ ወደዛኛው እንዴ እና ልጅን የጤቼ ልጅቼ ምን መደረግ አለበት ነው የምትለው አሁን መደረግ ያለበት እኔ አሁን የዶክተር አብይ ለምሳሌ አሁን እናንተ ድሮ በነበርንበት ጊዜ ትርቴት መዝሙር ዘምረን ደብተር ቀደን የተሰርተን የአገር መዝሙር ምን ዘምረን እንዴ ባንዲራ ሲወጣ የምትቆመው እንት ይላል ቀጥ ብለህ ትቆማለህ ባንዲራ ላይ እንዴ በቃ ጥሩምባ ከሰማ እኔ ሚኒስቴር ፖሊስ ነኝ አደጉት ይው ሱሪያቸው የተተኮሰ ነው ሚኒስቴር ፖሊስ ቀጥ ያለ ባሚዶ የጦር ሰራዊት ልጅ ነኝ ቀጥ ብለህ እስቲ አልቅ ድረስ ክብር ነበረው የድሮ እናትና ያሁን እናት አንድ አይደለች ያሁን እናት ጡቷን በማሽን አስጠብታ ልጅ ነው ማሽኑ ነው የሚጠባው የድሮ እናት የጎረቤት ልጅ ታጠባለች አንተ ልጅ ለዘጋይ ምን ነው የክርስትና እናት ጡቴን ደረቁቴን አጥብቼ የድሮ ልጅ የኔ ይመን እናንተ ቤት ወጥካለ እኛ እናንተ ቤት ወጥካለ እኛ ቤት እንጀራል በቃ አንደባበሩ ይደረጋል በዚህም አይናለው በዚህም አይናለው ያሁኑ ቂጣ ፒዛ ምናምን ተብሎ 1270 ብር ዲጂታል የሳቤት ነው ስለው ሁለተኛም ደሞ አንድ ፒዛ በጣውላ መጥቶ የድሮ እናት ኩል እንጀራ ቂጣ ጋግራ አሷን ታስገባለች ጣፉ ላይ ቅቤ ያለ ይበላኑ ጋር ይቆረስና ጎረቤት ተጠርቶ ችግር ይፈታል ባሌ እንደዚህ ማታ እንደዚህ ነው እንደዚህ አይቀበጣው ቢው ምናምን አንዱ ትምርት ቤት ገባል እንገር ክፍለ ሀገር ልጅ ነው ቦል ፈስበትን ሱሪ የለም አሸሙናይ ሱናርጎ ዩኒቨርሲቲ ገባ ባጊ ፈስበትን የሚባል እንደዚህ ተብሎ አሸሙናይ ሱሪ ባቋራጭ ምትሸናበት እዚህ ጋር ክፍት የለም ገጠር ልጆች የሚያደርጉት ተነፋነፉ ነው አይደለም ቁምጣ ቁምጣ እሺ እዚህ ጋርና እንደዚህ ጋር ንቅሳት አለው እንዴ ጥልፍልፍ እሺ ልጁ ፐርፌክት አንደኛ ነው የሚወጣው ከትምርት ሲደወል አይደለም ከክላስ ነው ከክላስ አንደኛ ነው የሚወጣው ዩኒቨርሲቲ ሲመደብ ኤክስ እና ራይ ጫማ ነው ያደረገው ምን አይነት በቀሙዲ ያዙበት ያልሰበልኝ ገዝበ ያ ወይ how are you እንዴ እንግሊዘኛ ፐርፌክት ነው እንግሊዘኛ ሲያወራባቸው እንዴ ከጥሪ መስላን ተፐርፌክት ነው እንግሊዘኛ ምናም ተባለና ከዛ ሚስ ያው ምግብ ቤት ይገባል ሚስ ቤት ኮልዶ ምናም ሲያነሱ ምንሱ ሲያይ መኮረኒ አየኝ አለ መኮረኒው አየኝ አይናለው ሲያይ ፓስታ ነው የማይቆም ነገር አልበላም የናቲን ጭብጡ የማይቆም ነገር አልበላም የማይቆም የናቲን ጭብጡ አለና አገልግሉ ሲፈታ ተማሪ ከበቡት ምንድነው ያዘው ብሎ ቦምብ ይዟል ሲነክሰው ለቀለው የጭብጡን እናቱ ጭብጡ አገልግል ለቀለ ባለ እንዴ እነሱ መኮሮኒ በልተው ከሶስት ቀን በኋላ ከሶስት ሰዓት በኋላ ይሞታል መኮሮኒው መሄጃ ነው ያ ጭብጦ ግን ልጁን አጠንክሮት ማሰሩን ያዘ እኔ አንዱ ስሪ ቱ ፎር አምጥቶ ዲግሪ ያዘ ልጅ ምን ነገር ለቅሶ ቤት ሲጫወት አንዱ ቱቱ አምጥቶ ሊታነቅ ሄደ ዲራሱ ሊያጠፋ ሲል ውሃ ዳር ነው ሰይጣን ከውስጥ ወጣና ምን ነው ለው ከስሪ በላይ ነው
ከስሪ በላይ ስሪ በላይ ነው አንቀበል እንደዚህ ነጥብኛ ማንቀበል አንቀበል እንትን ነው ምንድን ነው መሰለህ መማር ያስፈልጋል አንዳንድ ጊዜ አቅማችን አሁን ደግሞ አቅም ይማወቅ ጉዳይ አንዳንድ ጊዜ ድሮ አቅም ይታወቃል ለምሳሌ ድሮ አንድ ጆክ አወራ ነበር ማዬ የምን ልጅ ነው የባለጠጋ ልጅ እና የዳ ልጅ ማዬ የሆነ ነገር ሲጭንጭክ ለግጅልኝ የለም ቴሌቪዥኑ ሰብረዋል ስበረው ሰበረው ነገ ይገዛል ማዬ ቂጣ ሲጭኝ የለም ምጣዱ ሰብረዋል ጦሙን ታድራላ ሰብረው አቅም ምን ማውቅ እንደሱ ነው እንዳይሆን ሁሉም ሰው በየአቅሙ መኖር አለበት አሁን ትንንሽ ነገር ያላቸው ስንት ነው የምትፈልጊው ስትባል ትንሽ ልጅ ይጥራ ስንት ነው 20 ሚሊዮን ትላለች 10 ሚሊዮን እንዴ አንዷም ነው የሚመጣበት መንገድ በተበላሸው መንገድ ስላሰለመድናቸው ለምን ከበይቶቶ ሁለት መኪና ገዝቶ ጉቦን በልቶ ምንም ብሎ ዘራርፎ ቀላል ሲመጣ ስለሚያውት ልጆች እየተበላሹ ቀስ በቀስ ማድረግ ነዛ ድሮ አብታም የሆኑትን ቆላል ሸጠን ከዛንትን ሸጠን አውስታይ ባላቸው እነሱን ለማምጣት ነው መሞከር አሁንም ያለነው ያሉት ወጣቶች ስራን ሰርተው እሱን ቅሪት ያጠራቀሙ ምናን ካለው ነው በስተቀር በዚህ በተበላሽ አስተሳሰብ አሁንም ወደ ስራ ሲገቡ ታው ዘረፋው ገፋው ምናምን እሱን አያጭሮ ብላ ታራድነት የሚመስላቸው አዎ አንዴ ወሜ ዝም ብላ አትበላም እንዴ ይሉናል እኮ ተጠግተ መተፈተ አርገ ገብተ ለምን እዚህ ውስጥ ያለውስ አይምሮ አይደል እንዴ በል የቅርብ ታዛቢ ህሊና ነው አንዱ አሜሪካን ሀገር ሄዶ በቃ ይጦዞ ነው ግዜ የሚገባው ይጦዝልና እናትና አባቱ 80 እና 90 ናቸው ፀሐይ ሞቃል ሰምቻቸዋለሁ እሱ ነገርኩ የውነት ነው እንዴ ይጦዞ አይደል አስተካክል ውሸት ነው ልጅቷ እንደሱ አይደል እናትና አባት አርጅተው ልጅቷ ጓዳ አለች የልጅ ልጅ ናት እሺ አሜሪካን ሀገር ብር እየተላከ ነው የሚኖሩት ሰዎች እሺ እና የኖሩ ያሉ እኛ ሴትዮዋ ደም ብዛት አለባቸው ወንድዮ ደግሞ ስኳር አለባቸው እና ተለክተው መጥተው ነው ቁጭ ብለው እኔ እኮ ከ80 ገባ እዚጋር መስገነረ ከ70 ነው ይላሉ የእኛኛዋ ደግሞ የስኳሩ ተለክተው ነው የኔ ከ70 ገባ እኛኛው ደግሞ ዛሬ ብሶበት ከ80 ገብቷል ልጅቷ እኮ ኧረ ከ90 ነው ስትል እንዲያ ምን ሆ ሲላል ዶላርም ዘራዘሩ እሺ ሴትዮዋና ምንድነው ያለው አሁን በቃ ሚስቱ ምናምን ሁልጊዜ ስፓልሽ እንዴ ነው ስንት ነው አመቱ ሲባል ቀን 40 ነው ማታ 4 አመት ነው ታዝሎ ነው የሚመጣው እሺ ከዛ ሁልጊዜ እየጠጣ ያንዲ ኮማሪንቲን ውሽማለችው እዛ አምሽቶ ሲመጣ ደወለልህ አለው ዛሬስ የገባበት ገብቼ ነው እመጣልሻለሁ ብሎ ባልሽ በምንድነው የሚመጣው ሲባል በኮንትራት አይመጣም ታዝሎ ነው የሚመጣው እና አራት አመት ልጅ ለሚሆኑ ጠንቋቋል ማን ባልሽ ነኝ አውርዶ አለች እና አወረደች ያዘች እና ጆሮ ግዱ በጥፊስ ትለው ተሽከረከረ መጣ ነቀጠተ ወደ እሷ ሲያመጥባት ምን ልትሆን ነው ስትለው እንዳልደክምሽ አመሰግናለሁ ኮሜዲያን ብርቄ ጥላሁን ነሳበት እኔ ብቻ ነኝ ጉልበት ያለው ኮሜዲያን የተከበራችሁ እንግዶቻችን እንግዲህ ቀደም ሲል ባለፈው ሳምንት እንኳን በገባውላችሁ ቃል መሰረት ፍልፍሉን እየመጣለው ብዬ ነበር ትንሽ ፍልፍሉ አሁንም አልተመቸውም መሰለኝ ያው እየመጣለው በሌላ ነገር አይደለም ይመጣል አቀርባለሁኝ ምክንያቱም ሲኒየሩ ነኝ ይመጣል ግን አሁንም ስላልተመቸው የጀመረው አንድ ጉዳይ ስላለ እሱ በስቦታ ብርቄ ልጅ መጥቼ ነበር እስካሁን ድረስ ተከታተላችሁት እጅግ በጣም የሚገርም ኮሜዲያን ነው ምክንያቱም ኮሜዲ ማለት ለኔ ይሄ ነው ሌሊሽ ጓደኞቼ መናገሪያ አይደለም ለኔ ይሄ ነው ኮሜዲ ማለት ስለዚህ ብርቄ ቀስ ያላችሁ በደንብ ደጋግማችሁ ስሙት ምክንያቱም በፈጣን ነው የሚናገረው በፈጣን ውስጥ በሚናገረው ውስጥ ነው ነገሮችን ያወጣችሁ ምታገኙትና በሚቀጥለው ሳምንት ሌላ ፕሮግራም ይዤላችሁ ከምገናኝ ድረስ በጣም አመሰግናችኋለሁ መልካም ጊዜ እንዲሆንላችሁ እንመኛለን እናመሰግናለን።